ሰላም ጠና አስጥልኝ ክቡራን ተመልካቾቻችን፣ ይህ የመድሎት መርሃ ግብር ነው። ባለፉት ጊዜያት ስናቀርብ እንደነበረው እንደዚሁ በዚህ በመድሎት መርሃ ግብራችን ላይ የተለያዩ ጉዳዮችን እያነሳን እንነጋገራለን። ዛሬም ከምንነጋገርባቸው ጉዳዮች አንዱ ይቅርታን የተመለከተ ነው። ይቅርታ ምንድን ነው? በክርስትናም ሲታይ እንደዚሁም ደግሞ በህብረተሰብ ዘንድ ሲታይ ይቅርታ ምን ይመስላል? ለህብረተሰብ አስፈላጊነቱ ምንድን ነው? አሁን ያለው ሁኔታስ ምን ይመስላል? በሀገራችን፣ በህዝባችን፣ በቤተክርስቲያን አጠቃላይ ያለውን ምን ያክል ይቅርታን እየተገበር ነው የሚለውትን ነገሮችን አንስተን የምነጋገርበት ነው። ከተለያዩ ሀገራትም ያሉትን ልምዶችም ሁሉ አንስተን እንነጋገራለን። ዛሬ በመካከላችን በዚህ ጉዳይ ላይ እንዲያወያዩንና ሀሳባቸውን እንዲሰጡ የተገኙ እንግዶቻችን አሉ። የመጀመሪያው እዚህ ያሉት መምህር ፍሬ ሰው ከዚሁ ከደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ከዋሽንግተን ዲሲ የስብከተ ወንጌል ክፍል ኃላፊ ናቸው። እንደዚሁም ደግሞ በዚህ በዋሽንግተንና ዲሲ በዋሽንግተንና በአካባቢው ሀገረ ስብከት የዲሲ ወረዳ ቤተ ክህነት ስቴት ቤተ ክህነት ስራ አስኪያጅ ናቸው። እንደዚሁም ደግሞ ወንድማችን ቀሲስ ማንችሎ ከጆርጂያ ከዚህ ፊትም በተለያዩ መራግሮች ላይ ቀርበው ታውቋቸዋላችሁ። እሳቸውም እንደዚሁ የጠበቃና የህግ አማካሪ ናቸው። ሁለቱ በመካከላችን ተገኝተዋል። ክቡራን እንግዶቻችን በዚህ ውይይት ሀሳባችሁን ለመስጠት እንኳን ደህና ተገኛችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ። እግዚአብሔር ያክብርልን ስለጋበዛችሁን። እንግዲህ ክቡራን እንግዶች ተመልካቾቻችን፣ እንደተነጋገር ነው ዛሬ የምንነጋገርበት ትልቁ ርዕስ ይቅርታን የተመለከተ ነው። ይቅርታ አጠቃላይ በክርስትናው ያለው ቦታ ምን ይመስላል፣ እንዴት ይገለጻል የሚለውን በመጀመሪያ ጠቀል አድርገን እንደ ሁለቱም አባቶቻችን እዚህ ላይ ሀሳባቸው እንዲሰጡ ጋብዛለሁኝ። መጀመሪያ መምህር ፍሬ ሰው፣ ይቅርታ እንደው በአጠቃላይ በክርስትናው ያለው ቦታ ምንድን ነው? መጀመሪያ በዚህ በመድሎት ፕሮግራም ላይ ተገኝቼ ስለ ይቅርታ የራሴን ምልከት ሀሳብ እንድሰጥ ስለጋበዛችሁኝ አመሰግናለሁ። ይቅርታ ለሰው ልጅ ከመነሻው እስከ መድረሻው በሕይወት ውስጥ ትልቅ ትርጉም ያለው ነው። ይቅርታ መጽሐፋዊ በሰው ልጆች ሕይወት ውስጥ አብሮ የኖረና ያደገ ይልቁንም አዲስ ልጅነት የሚገኝበት ነው። ይቅርታን ሁልጊዜ የምናየው በግለሰብ ደረጃ በተቋማት ደረጃ ነው። በግለሰብ ደረጃ ያው ይቅርታ ተበድሎም በድሎም የሚከናወኑ ናቸው። ተበድሎ ይቅርታ ማድረግ ወደ ፍጹምነት የክርስቶስን ተግባር በምድር ያከናወነውን ያንን የመፈጸም ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅር ማለት፣ ሁልጊዜ የሚበድል ሰው አያውቅም። ቢያውቅ ኑሮ በደለኛ ሊሆን አይችልም። ምክንያቱም ሰውን መበደል እግዚአብሔርን መበደል ስለሆነ። ሌላው ደግሞ የፍጹም ታማኝነት ብለን የምንወስደው ሁለተኛ ይቅርታ መንገድ አጥፍቶ ጥፋትን አምኖ ተነሳ ሆኖ ተጸጽቶ ይቅርታ መጠየቅ ነው። አዳማዊ ነው። አዳም እስከ ልጅ ልጆቹ ያው ይቅርታን አጥፍተናል፣ ይቅር በለን። አሁን ይህን ያለንበትን ጊዜ እንኳን ስናውጅ ዘመነ ነቢያት፣ የነቢያት ጾም፣ ፈኑ ዴከ እጅህን ላክልን፣ ፈኑ ብርሃነከ ብርሃን ልጅን ክርስቶስን ላክልን እያሉ ያንን የድነት ምስጢር የሚያገኙበትን አቤታ ያቀርቡበት የነበረ ዘመን ነው የምናስበው። እና ይቅርታ ፍጹም የሆነ ሐሴትን የምናገኝበት ነው። ውስጣችን ነፃ የሚሆንበት ነው። ብዙ ጊዜ በይቅርታ ተቃራኒ ያለው በቀልነት፣ ቂመኝነት ነው። እና ቂመኝነት፣ በቀለኝነት ደግሞ በሳይንሱም ቢሆን የውስጣዊ የሚታወቁ በሽታዎችን ዋና ዋና ምንጭ ሆኖ ነው የታወቀው። አሁን ላይ ሲከሰት ሃይማኖቱ ወደ የእግዚአብሔር ልጅነትን ማረጋገጫ ታዛዥነትን መግለጫ ነው። እና ይቅር ብትሉ ይቅር ትባላላችሁ ነው። ጥፋተኝነትን ሰው ሆኖ የማይበድል የለም፣ እንጨት ሆኖ የማይጨስ የለም ስለተባለ በዚህ መሰረት ሰው ሁልጊዜ ከይቅርታ ርቆ አያውቅም። እንዲሁም በማህበራዊ ህይወትም ሲታይ ቅንነት፣ ገርነት ነው ሰው ልጅ ፍጹም ጤነኛ፣ ፍጹም እንቅልፍ፣ ፍጹም ማህበራዊ ኑሮ እንዲኖረው የሚያደርገው። ስለዚህ ይቅርታ ለራስ ነው።
ለሌላው አይደለም። አሁን ብዙ ጊዜ ለሁለተኛ ሰው ምናደርገው እየመሰለን ነው። ፍጹም ጤነኛ ሆኖ ለመኖር ይቅርታ የህይወት ትርጉም ውስጥ ያለ ነው። የቤተክርስቲያናችን መጽሐፍ ምንድነው የሚለው? ላይነ ጣላቱ ማወዱትን ሰው ማለት ነው። ጠንጋራ ያደርጋል እንዲህም እና የተሟላ ያደርጋል። ምንድነው ያ እንግዲህ ቂምን በቀል ነው። ይቅርታ ሲኖረው ግን ፍጹም ፈገግታ ፍጹም እንደው ወፍሱ ገጹ ነው። ፊቱ ሁሉ ያበራል። ያው ውስጥ ደስተኛ ሆነ ሰው ቢናገረው እና ይቅርታ በዚያ መልክ ራስን በጥሩ ማህበራዊ ህይወት ውስጥ ለማሳለፍ የምንጠቀምበት ፍጹም የሆነ በዚህኛው ዓለም በዚያኛውም ዓለም ክብር የምናገኝበት የአምላክን ትእዛዝም የምንፈጽምበት እኛም በምድርም በሰማይም ከብረን የምንኖርበት መንገድ ማለት ነው ይቅርታ። እግዚአብሔር ይስጥልን መምህር። እዚሁ ላይ ምናልባት ቀሲስ ይጨምሩበትና አጠቃላይ በክርስትናው ይቅርታ ምን ይመስላል የሚለውን እንደዚሁም ደግሞ ምናልባት ክርስትናውን የማወቅ ያህል የመነገሩን ያክል ምን ያክልስ ደግሞ ራሱ ተግባራዊ እያደረግነው ነው ያለው ነው በዛው ሁለቱንም ሀሳቦች አያይዘው ቢገልጹልን። መልካም ነው። በመጀመሪያ በክርስትና ሃይማኖት ይቅርታ ያለው ቦታ እጅግ በጣም ከፍተኛ ቦታ ነው ያለው። አንድ ሰው ለመዳን እና የራሱን መዳን ለመፈጸም ማሰሪያው በእግዚአብሔር ፊት ይቅርታንም ለማግኘት መንገዱ ይቅርታን ማድረግ ነው። በማቴዎስ ወንጌል ምዕራፍ 6 የሰማዩ አባቴ ይቅር እንዲላችሁ እናንተ ደግሞ የበደላችሁን ይቅር በሉ ተብለው በእግዚአብሔር የሚያምኑ ሰዎች ሁሉ በተለይ ክርስቲያኖች በእግዚአብሔር ፊት ምህረትን ለማግኘት መጀመሪያ ይቅርታን ማድረግ አለባቸው። ስለዚህ ይቅርታ ቦታው ምንድነው ሲባል የመዳናችን ምስጢር፣ የመዳናችን ማሰሪያ፣ የጸሎታችን ማሳረጊያና መሰብሰቢያ ዋናው ይቅርታ ነው። አባታችን ሆይ በሰማይ የምትኖር ብለን ስንቆም እግዚአብሔር እኛን ይቅር እንዲልን በመጀመሪያ የበደሉንን ሰዎች ይቅር ማለት አለብን። ይቅርታ በክርስቲያናዊ ፍቅር ውስጥ ያለ ሂደትም ነው መድረሻም ነው። ሂደትነቱ ምንድን ነው? በእግዚአብሔር ፊት ለመድረስ በምናደርገው ጎዳና ውስጥ ጤነኞች ሆነን እንድንደርስ የበደሉንን ይቅር እያልን የያዝነውን ቂም እየተውን የሄድን እንደሆነ እኛ ደግሞ ሰው ሆነን በእግዚአብሔር ፊት መበደላችን ስለማይቀር በእግዚአብሔር ዘንድ ይቅር ለመባል ማረጋገጫ አለን ማለት ነው መለኪያው። ስለዚህ በእግዚአብሔር ፊት አንድ ሰው የበደሉን ስርየት ለማግኘት እሱ ደግሞ የበደላቸውን ሰዎች ይቅር ማለት ነው። ስለዚህ ቦታው እጅግ በጣም ከፍ ያለ ነው። ቅድም አባቴ እንደገለጹት ነቢያት እግዚአብሔርን ይለምኑት የነበረው ቀኝ እጅህን ስደድልን፣ ብርሃንህን ስደድልን እያሉ በዘመነ ነቢያት በኦሪቱ ዘመን ይለምኑ የነበረው በዘመኑ ይቅርታና ምህረት ስላልነበረ ነው። ሰው ከእግዚአብሔር ጋር ተጣልቶ ስለነበረ በእግዚአብሔር ፊት ይቅርታን ስላላገኘ ያንን ለማግኘት ሰማያዊ የሆነ ኃይል ያስፈልገው ነበረ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወደ እኛ ሲመጣ እኛን ከእግዚአብሔር ጋር ካስታረቀን፣ ከራሱ ጋር ካስታረቀን በኋላ እኛ ደግሞ ታራቂዎች ብቻ ሳንሆን አስታራቂዎችም እንድንሆን ይቅርታን እንድናደርግ የሚያስታርቁ ብፁዓን ናቸው። አይደለም ይቅር የሚሉ ሰዎች ይቅር እንዲሉ የሚያደርጉ እንኳን ብፁዓን ናቸው ብሎ ታላቅ ነገር ሰጥቶናል። ስለዚህ ከክርስቲያናዊ ከኦርቶዶክሳዊ መርሆዎች አንዱና ዋናው ይቅርታ ነው። ይሄ ከሆነ ዶግማችን ይቅርታ ከሆነ በየሃይማኖቱም በእኛም ብቻ ሳይሆን በእስልምናም በአይሁድም በሌላውም ሃይማኖት ይቅርታ እየተሰበከ ሰዎች እንዴት ይቅርታ ማድረግ ያቅታቸዋል የሚለው ጥያቄ መመለስ ያለበት አግባብነት ያለው ጥያቄ ነው። ምክንያቱም አሁን ባለንበት ዓለም ሰዎች ተበድለው በደልን ግን መተው የማይችሉ በመሆናቸው ምክንያት ወደ እልቂት ሲሄዱ እናያለን፣ ወደ ማዳላት ሲሄዱ እናያለን፣ ወደ ዘረኝነት ሲሄዱ እናያለን፣ ወደ ተልካሻ ወደ ሆኑ ነገሮች የሚገቡት በአብዛኛው ይቅር ማለት ስላልቻሉ ነው። እና ለዚህ ዋነኛው ምክንያቱ ምንድን ነው? እኔ እንደሚመስለኝ አንደኛ በዘመናችን ይቅርታ መሰበክ ያለበትን ያህል ተሰብኳል ብዬ አላምንም። እኔ በየሃይማኖቱ ሁሉም ሰው ወደ መድረክ ሲቆም በአብዛኛው ባለፉት 40-50 ዓመታት የሚታዩ ሰባኪያን በየሃይማኖቱ በእኛም ሃይማኖት ውስጥ ጨምሮ አክቲቪስት ሰባኪዎች ናቸው። አብዛኛው በየዘመናችን ያለውን ችግር ለህዝቡ በማሳወቅ ሰውን የሚያነቁና የሚያሳውቁ ነን እንጂ ሰባኪዎቹ ሰው ምህረትን እንዲያደርግ ሰው በእግዚአብሔር ፊት ቆሞ ጸሎት ለማድረግ ይቅር ካላለ አባታችን ሆይ የሚለውን ጸሎት መጨረስ እንደሌለበት አላስተማርንም። እኛ የበደሉንን ይቅር በለን እንደምንል በደላችንን ይቅር በለን ከሚለው በኋላ ያለውን ለመጸለይ አንድ ሰው መጀመሪያ ቆም ብሎ
የበደሉትን ሰዎች ይቅር ማለት አለበት። ስለዚህ ስብከታችን ይሄ ካልተደረገ በእግዚአብሔር ፊት ያለን ክብር የጎደለ ነው ብሎ መናገርን አልጨመረም። መሰበክ ያለበትን ያህል አልተሰበከም። እስከዚህ የተነሳ ይመስለኛል በሀገራችን በኢትዮጵያ አሁን ያለውን ምስቅልቅል የምናየውን ጥፋት ሊከሰት የሚችለው ይቅርታ ማድረግ አቅቶን ፊታችን ጠቁሮ ይቅርታ ማድረግ አቅቶን ውስጣችን በበቀልና በቂም ስሜት ተይዞ አንድ ሰው ስለበደለን በአካባቢያችን ያገኘነውን የበደለን ሰው ተዛማጅ ነው ብለን ያሰብነውን ሁሉ እየጎዳን እንድንኖር የሚያደርገን መጀመሪያ መሰበክ የሚገባውን ያህል ስላልተሰበከ ነው ብዬ አምናለሁ። አባቶቻችን ቅዱሳኑ በኢትዮጵያ ታሪክ እነ ቅዱስ ያሬድ፣ እነ ቅዱስ ተክለ ሃይማኖት፣ እነ አባ ጊዮርጊስ ዘጋስጫ በሰበኩበት መጠን አሁን ያለችው ቤተክርስቲያን አልሰበከችም። ሁለተኛ፣ ይህን ያህል በየሃይማኖቱ ውስጥ እየተሰበከ ታዲያ ለምን ይቅር ማለት አቃተን ስንል ሰባኪያነ ወንጌሉ ፖለቲካውን ሸፕ ማድረግ አልቻልንም። አንድ ሀገር ውስጥ ፖለቲካው መልካም የሆነ እንደሆነ መልካም የሆኑ የሃይማኖት እሴቶች በፖለቲካው ይተገበራሉ። ለምሳሌ የአሜሪካን ሀገር ሕግ በሚቀረጽበት ጊዜ ከዶላሩ ጀምሮ እኛ በእግዚአብሔር እናምናለን የሚለውን ተጽዕኖ መፍጠር የቻለችው ቤተክርስቲያን ነች። ሰው 7 ዓመት ክሬዲቱ ተበላሽቶበት ከሰባት ዓመት በኋላ ሰርቶ ማስተካከል ካልቻለ ምሕረት እንዲደረግለትና እንደገና ሀ ብሎ የመጀመር እድል እንዲሰጠው ያስተማረች ቤተክርስቲያን ነች አሜሪካን ሀገር። በወንጀል የተፈረደበት ሰው ፕሬዚደንሻል ፓርደን ወይም አምነስቲ ምህረት እንዲደረግለት ከተፈረደበት እንኳን በኋላ ምህረት እንዲደረግለት ያ ሰው ፕሬዚደንቶቹ በየአመቱ በየምክንያቱ ምህረትን ይቅርታን እንዲያደርጉ ያስተማረች ቤተክርስቲያን ነች እና በእኛ ሀገር ኮንቴክስት ላለፉት የተወሰነ ዘመናት ቤተክርስቲያን የይቅርታና የምህረትን አስፈላጊነት መስበክ በሚገባት ኃይልና መጠን ሰብካለች ብዬ አላምንም። ከዚህ የተነሳ እነዚህ እንደ ይቅርታ ያሉ መልካም ነገሮች በተግባር እንዳይተገበሩ እንቅፋት ሆኗል ብዬ አምናለሁ። እግዚአብሔር ይስጥልን ቀሲስ፣ በጣም እናመሰግናለን። እንግዲህ ትልቁ የክርስትና ላይ ይቅርታ ትልቅ ቦታ እንዳለው ሁሉ እንዳለው መጠን ቢነገርም በምእመኑ ዘንድ ወይም ደግሞ በአጠቃላይ በሀገራችን ከይቅርታ ይልቅ በቀለኝነትና አንዱ አንዱን ለመቅጣት በራሱ መንገድ ለመጉዳት የሚሄድበት ሁኔታ ነው ያለው። የዚህ ደግሞ መነሻው በበቂ ሁኔታ ያለመነገሩ ስለ ይቅርታ ባለመሰበኩ ነው የሚል ሀሳብ አንስተዋል። እንግዲህ ይሄ አጠቃላይ ህዝቡን ህብረተሰቡን የተመለከተ ሊሆን ይችላል። በተለይ ደግሞ ስንመለከት እኮ በመሪዎችም ዘንድ በፖለቲካውን በሚመሩ ይሁን በሃይማኖትም ውስጥ ሆነው በሚመሩ መሪዎች ዘንድም ራሱ እኮ የይቅርታ መንፈስ በደንብ አይታይም። ስለዚህ ከላይ ጀምሮ ይሄ ከሆነ እንግዲህ ባህሉ ደካማ ነው። ይሄ ከሆነ ለዚህ መነሻው ምንድን ነው? እንግዲህ እታች ያለው ስላልተነገረው ሊሆን ይችላል። እንግዲህ ነጋሪው ራሱ እንደዚህ የሚሆንበት ምክንያት ራሱ በደንብ አድርጎ ያስፈልገዋል ማለት ነው። በደንብ እይታውን ማየት ያስፈልጋል እዛው ላይ ቢጨምሩበት። እውነት ነው። እንደኔ የአመለካከት ከሆነ መሪዎች የሚመጡት ከህዝቡ ነው። መሪዎች ከህዝቡ ሲመጡ የተለዩ መላእክት አይደሉም። በህዝቡ ውስጥ ያለው ደካማነትና በህዝቡ ውስጥ ያለው ጥንካሬ ያን ይዘው ይመጣሉ ወደ ስልጣን ሲመጡ። በእኛ ሀገርም ሆነ በሌሎች ሀገሮች ያለው ተሞክሮ ምንድን ነው? በስርዓተ ትምህርት ውስጥ የይቅርታ ጠቀሜታ፣ የሽምግልና ዋጋ፣ የምህረት ዋጋ የተካተቱ እንደሆነ ህፃናት በዚህ መንፈስ ተቀርጸው በትምህርቱ ሲያድጉ ወደ ስልጣንም ሲመጡ በልጅነታቸው የተነገራቸውን ነገር ያንን መልካምነትና የሰሙትን የስነ ምግባር ዋጋ ይዘውት ስለሚመጡ ወደ ስልጣን በሚመጡበት ጊዜ ያንን ወደ ተግባር ይለውጡታል። በእኛ ሀገር ሁኔታ ከ1970ዎቹ ጀምሮ የኢህአፓ፣ የመኢሶን፣ የደርግ፣ የወያኔ፣ የሌሎችም እንቅስቃሴዎች አሁን ያለውን የኢትዮጵያን ነባራዊ ሁኔታና ባህል ቀርጸውታል። በዚህ ዘመን የነበሩት ምንድናቸው? ትልቁ የእግዚአብሔር የሆነውን መልካምነት ሰማያዊ የሆኑ ምስጢሮችን በትምህርታችን ውስጥ በካሪክለም ውስጥ ተቀርጾ በስነ ምግባር መልክ ለልጆች መሰጠቱ እንደ ኋላ ቀርነት ስለተቆጠረ ባለፉት 40ና 50 ዓመት የመጡ ወጣቶችና ትውልዶች የራሳቸውን የሆነ ባህልና ታሪክ በሶሻሊዝም የመጣ ወይም ደግሞ በሴኩላሪዝም በዓለማዊ አስተሳሰብ የመጣውን ዋጋና እሴት ይዘውት ስለመጡ እነኚህ ስነ ምግባሮች በተለይ ይቅርታና
ይቅር የማለት መንፈስ ምህረት የማድረግ መንፈስ ከልጅነታቸው ስላልተለማመዱት ወደ ስልጣን በሚመጡበት ጊዜ ሊያመጡት አይችሉም። እንደነዚህ ያሉ ትልልቅ የሃይማኖታዊና የስነ ምግባር መርሆች ከልጅነት ካልተቀረጹ በስተቀር አንድ ሰው ስልጣን ከያዘ በኋላ ቢነገረው አይገባውም ሁሉ። ስለዚህ በመንግስታቱ ውስጥ እንደ ኋላ ቀርነት ተቆጠረ። ስነ ምግባር ድሮ በኢትዮጵያ የስርዓተ ትምህርት ውስጥ ተቀርጾ ይሰጥ ነበረ። የሽማግሌን አከባበር፣ መልካምነት፣ እንግዳ ተቀባይነት፣ ይቅር ማለት፣ የበደለንን መተው የእኛ ቤተክርስቲያን ያለው ካህኑ ብቻ ሳይሆን ቤተክርስቲያኑት ያለው አጸዱ ዛፉ ራሱ ሰዎችን ያስታርቅ ነበረ። አንድ የገደለ ሰው የተገዳይ ቤተሰቦች ሲያሳድዱት ቤተክርስቲያን ገብቶ ያለውን ወይራውን ጠምጥሞ ከያዘ ሲያሳድዱት የነበሩት ወገኖቹ ቢደርሱበትም አይገሉትም። ዛፉ እንኳን የማማለድ አቅም ነበረው። ደጀ ሰላም ውስጥ ዘሎ ከገባ ቃሉ እንደሚያመለክተው የሰላም በር፣ የሰላም አደባባይ ውስጥ በመገኘቱ ምክንያት ብቻ ምሕረት ይደረግለት ነበረ። ስለዚህ እነዚህ ታሪካዊ እሴቶቻችን በስርዓተ ትምህርቱና በስርዓተ ፖለቲካው ምህዳር ውስጥ ቦታ ስላላገኙ ወደ ስልጣን የመጡ ሰዎች ስልጣን ላይ ሆነው እነዚህን ሲተገብሯቸው አንመለከትም። ስለዚህ አሁን ለምሳሌ በኢህአዴግ ዘመን ኢህአዴግ ስልጣን ሲቆጣጠር ከዛ በፊት የነበሩ የደርግ ባለስልጣናትን በሙሉ የተያዙበት መንገድ፣ መንግስቱ ኃይለማርያም ወደ ስልጣን ሲመጣ በአፄ ኃይለስላሴ ዘመን የነበሩ ባለስልጣኖች የታዩበት መንገድ ምህረትና ይቅርታ የሌለበት መንገድ ነበረ። ምክንያቱ ምንድን ነው? እነዚህ አክቲቪስቶችና የመንግስት ለውጥ ናፋቂ የነበሩ ወገኖቻችን በስርዓተ ትምህርት ውስጥ ተቀርጾ በነበረው የስነ ምግባሩን መርህ እንደ ኋላ ቀርነት ስለቆጠሩት ወደ ስልጣን በሚመጡበት ጊዜ እነዚህን ሊተገብሯቸው አልቻሉም። ስለዚህ ከላይ እስከታች ያለው በአጠቃላይ ሊለወጥ የሚችለው ከህፃንነት ጀምሮ በስነ ምግባር የታነጸ ትውልድ ያፈራን እንደሆነ መሪዎቻችን የዚያ ውጤት ይሆናሉ። አሁን በኢትዮጵያ እየታየ የመጣው ግን ከስነ ምግባር የጸዳ ስርዓተ ትምህርት ውስጥ ያለፈ ከስነ ምግባር በጸዳ የፖለቲካ አስተሳሰብ ውስጥ ያለፈ ሰው ስልጣን ሲይዝ ይሄን ባያደርግ ነበር የሚያስገርመው እንደኔ አመለካከት እና ከዚህ የመነጨ ይመስለኛል። እግዚአብሔር ይስጥልን መምህር ፍሬ ሰው። እንግዲህ አሁን ከቀሲስ እንደተገለጠው አጠቃላይ ከመሪ እስከ ተመሪ ድረስ የይቅር ባይነት መንፈስ ወይም እሴት ሙሉ በሙሉ ተሸርሽሮ ነው ያለው በስርዓተ ትምህርቱም በአስተሳሰቡ በህብረተሰቡ ውስጥ። እስቲ የነበረውን አሁን የሽምግልና ባህል የማስታረቅ ባህላችን በቤተክርስቲያናችን እንደ ጥንት የነበረው ምን ይመስል ነበር? ያ መጥቶ አሁን ያለበት ደረጃ ነው ያለው የሽምግልና ሽማግሌ ፈልጎ ማግኘት መታረቅን መፈለግ እስከሚቸገር ድረስ የደረስንበት ሁኔታ ስላለ እስቲ የፊተኛውን ጠቀስ አድርገው አሁን ያለው ሁኔታ እንደው ትንሽ ቢጨምሩልን። እንግዲህ ይቅርታ እንደ ሌሎች በሀገራችን ካሉ በጎ እሴቶች ውስጥ አሁን ላይ በነበረበት አቋም በነበረበት በሚሰጠው አገልግሎት ጸጋ ልክ የሌሉ ከሆኑት አንዱ ነው። ብዙ እሴቶቻችን በነበሩት ልክ የሉም። ይነገራሉ። አሁን ይቅርታ ከድሮ አሁን በጣም ይነገራል። ስለ ይቅርታ የሚሰብኩ አሉ። ችግሩ ምንድን ነው? አፋዊ ሆነ ማለት ልማድ ሆነ። ልማድን ፍራ ነው የሚለው። ልማድ በጣም ከባድ ነው እና አሁን የሚታረቁም የሚያስታርቁም ሊኖሩ ይችላሉ፣ ግን እውነተኛ አይደለም። እውነተኛ እርቅና እውነተኛ ይቅርታ ግን ከሰዎች እየጠፋ ነው። ከንግግር ያለፈ አልሆነም እና በንግግር እየተሸፈነ እየሄደ ጉዳት እየደረሰበት ያን የምናገኘውን ፍጹም የሆነ በይቅርታ ውስጥ የምናገኘውን ደስታ፣ እውነተኛ ፍቅር ይቅርታ እኮ አዲስ ልጅነት ነው። አዲስ ፍቅር የምንመሰረትበት ነው። ያንን አዲስ ፍቅር ከተለያየ ነው ሰው ጋር ስንገናኝ ልናገኘው የሚገባንን አዲስ የሆነ ፍቅር ራሱ እንዳናገኘው አድርጎናል። እና ምን ሆኖ ነው? ልማድ። ልክ በብዙ ነገሮች ላይ ልማድ በስቶበታል። አሁን ሰው ቤተ ክርስቲያን ማዘውተር ይሄዳል፣ ግን ክርስቲያን መሆን ይከብደዋል። መስበክ ይችላል፣ ግን ወንጌላዊ መሆን ይከብደዋል። ብዙ ነገሮችን ልማድ አሸንፏቸዋል ማለት አባባል አፋዊነት ነው። ሌላው በመሪዎች የምንለው መሪዎች እንግዲህ መሪዎች የተቋማት ወኪሎች ናቸው፣ የሀገር ወኪሎች ናቸው። ስለዚህ የእነሱ ይቅርታ ከሌላው ይቅርታ ይለያል። ኢንዲቪዥዋል ግላዊ ሲሆን ሌላ ነገር ነው። መሪዎች እና ተቋማት ግን ይቅር የሚሉት ሰው ግን የታረመ መሆን አለበት። በህብረተሰቡ ላይ በሀገሪቱም ላይ መልሶ ጉዳት የማያደርስ መሆን መቻል አለበት። ስለዚህ ሌላ እንትን አላቸው ማለት መመዘኛዎች አላቸው
ያንን ሰው እንዴት ይቀር? ለዚህ ነው አሁን በአገራችን ደስ ሲላቸው መሪዎች ወንጀለኞችን ይቅርታ ያደርጋሉ። ወንጀለኞች ግን አይታረሙም። ለምን? መጀመሪያ የመጸጸትና በዚያ ነገር ላይ የማመን ጉዳይ ስለሌለ በግለሰቦች ቸርነት ስለሚደረግ ነው። መሪዎች ደግሞ ይቅርታን የግል ሀብታቸው ማለት ተቋማዊ አገራዊ መሆኑን ይዘነጉትና በእነሱ ጥላቻ ልክና በእነሱ ወዳጅነት ልክ ይሰፉታል። ስለዚህ ይቅርታ በሀገር ደረጃ በመሪዎች ደረጃ የራሱን የቻለ አሁን ሀገሮች እንግዲህ ህግ አላቸው፣ ይቅር የሚባልበት ምን የሚባልበት። ከዚህ ያለፈ ይቅር የሚባለው ሰው ለምሳሌ በሀገር ክደት የተወነጀለ ሰው ሀገሩን የመውደድና የመጸጸቱን በግልጽ ለህዝብ ማሳወቅ መቻል አለበት። ስህተት መሆኑን ያ ነው የመጀመሪያው ይቅርታ ያ ነው መጀመሪያ ሰውየው ራሱ ወደ ይቅርታ መምጣት አለበት። ከዚያ በኋላ መሪዎች ደግሞ ህግን ተከትለው የሚያደርጉት ነገር ይኖራል። ግለሰባዊ ግን ሁልጊዜ እግዚአብሔርን እያየ ስለሆነ የሚለው ክርስቶስን ስለሆነ መስቀሉን ስለሆነ የሚ ሁልጊዜ ይቅር ማለት አይከብደውም። ተቋማት አገር መሪዎች ግን የራሳቸውን መመዘኛ ተከትለው ነው ይቅርታ ማድረግ ያለባቸው። የአገሪቱ ችግር ብዙ ጊዜ ፖለቲከኞቹ ችግር የሚመሩትን ተቋም በእነሱ ልክ ይሰፉታል፣ በእነሱ ጥላቻ ልክ። እነሱና ተቋማት ሁልጊዜ መለያየት መቻል አለባቸው። ለሚጠሉት ይቅርታ የማድረግ ልምድ ሊመጣ ይገባል፣ ሀገሪቱን እስከሚጠቅም ድረስ፣ ተቋሙን እስከሚጠቅም ድረስ። ስለዚህ መሪዎቻችን ያንን ለያይተው የማየት ፖለቲከኞችም ያንን ለያይተው የማወቅ የሚመሩትና እነሱ ቅር የሚሰኙበት ሁልጊዜ መለያየት መቻል አለበት እና ያ ነው እንግዲህ ይሄ ለሃይማኖት መሪዎችም ይሰራል፣ ለሀገር መሪዎችም ይሰራል፣ ለፖለቲካ መሪዎችም ይሰራል። አሁን እኛ የሃይማኖት መሪዎችን ስናይ ደጋግመን አንድ ምሳሌ ልናገር። ቤተክርስቲያን ለሁለት ተከፍላ ወደ 25 ዓመት ቆየች። ጊዜው ሲደርስ ቤተክርስቲያን አንድ ሆነች። አንድ ስምምነትና ያልተተገበረ ስምምነት አለና በወቅቱ ስምምነት ሲደረስ ይሄን ነገር ለምንድን ነው የልዩነታችን ምንጭ ነው የተባለው። አባቶች ሲገናኙ ጊዜው ሲደርስ እውነት ለመናገር ብዙ ሰዓት አልጨረሰባቸው። ምናልባት 45 ደቂቃ ምናምን ነው ህግ ለማርቀቅ ያን የስምምነታቸውን ለማርቀቅ ወደ 3 ሰዓት ምናምን ጨርሶ ሊሆን ይችላል። ሌላው ሽማግሌ ያልገባባቸው ነገር ግን አንዱ ግን የሆነው ነገር ይሄን ህዝብ እኛ በድልነዋል የሚል ነገር ነበር። ህዝቡን በድልነዋል ቀላሉን መፍታት እየቻል ራሳችን መቻል እየቻል መንግስትን ሰበብ እያደረግን መንግስት እንኳን አውርዱ ቢል እኛ እስከ አንገታችን ላይ ፌስ እስከ መስጠት የታመን ብንሆን ኖሮ ይሄ ነገር አይፈጠርም ነበር። ስለዚህ በእኛ ልዩነት ህዝቡ ተበታትኖ በጎሳ በምንትን ሆኖ እና ይቅርታ መጠየቅ አለብን ተብሎ ሀሳቡ ተነሳ፣ ወደ ስምምነትም ተወሰደ እና አገር ቤት ከገባ በኋላ በርቁ ያልተደሰቱ ደግሞ አንዳንድ አባቶች ስለነበሩ እንዴት ነው እኛ እንደዚህ የምንጠይቀው ብለው አዳፍኖ ትቀሩ። ይሄ ምንድን ነው? በግለሰብ ልክ አስበውት ነው። እንደ ተቋም ቢታሰብ ኑሮ እውነት ነው እንደ ኢትዮጵያ ቤተክርስቲያን ህዝብ በጣም የተቸገረ በተለይ በውጩ ያለው በመንደር ከፖለቲከኞቹ በላይ በመንደር እንዲያስብ ተደርጎ ተገዝተሃል እየተባለ የግዙት እንጣጣ እንኳን ሳያውቀው ግዙት የተገዛዘቱት የነበሩት ራሳቸው ሊቃነ ጳጳሳቱ ነው የነበሩት። ተራው ህዝብ ከዚህ ሂድ አይሄድ የሚል ነገር እንኳን አልነበረው። ውሉን እንኳን አያውቀውም እንዴት እንደተገዛዘቱ ምን እንደተባለ እነማንማ እንደሆነ እንደለየ እንኳን የማይታወቅበት ደረጃ ህዝቡ ሲታመስ ሲከፋፈል ኑሯል። እና ያንን ምን አዎ በድለንሃል፣ እኛ እኮ የፍቅር ሐዋርያ ነን፣ እኛ መሪዎቻችሁ ነን፣ እኛ ምሳሌዎቻችሁ ነን፣ ተሳሰተናል ማለት ከባድ አልነበረ። ግን ይህንን ካልንማ የነበረውን ፖለቲካ የማበላሸት ያህል ነው ወደሚል ነው የተወሰደው። እና ሁልጊዜ ሰዎች ለሚመሩበት ተቋም ያንን ተቋም የሚወክሉትን ተቋም በእነሱ ልክ ሲያደርጉት ሁልጊዜ ችግሮች ይፈጠራል። በእነሱ ልክ ሳይሆን በጉዳዩ ልክ፣ በመስሪያ ቤቱ ልክ፣ በሚመሩት ህዝብ ልክ ቢታሰብ ኑሮ አሁን ያንን ለማለት ቤተክርስቲያኒቱ በብዙ መልኩ አማኞቿን ይቅርታ የምጠይቅበት አለ። እውነት ለመናገር ከአስተዳደር ጀምሮ በየቦታው ካለው መከራ ጀምሮ ከምዕመናኑ ፍልሰት ጀምሮ ከዚያ ሁሉ ምንድን ነው ምንም ይከብድ አልነበረም። እና ይህን ስናየው ምንድን ነው አንዳንድ ጊዜ ኃላፊነትንም አለማወቅ ነው። ኃላፊነት እኔ ግለሰባዊ ክርስትና ግላዊ ነው ሁልጊዜ እንዲሁም ከባዱ ነው እያገኘሁት ያለው። ተቋማዊ ኃላፊነት ያሉ ሰዎች ኃላፊነቱና እነሱን ለይተው ማየት አለመቻላቸው ያንን ሳያዩ ይቀሩና ልክ በእነሱ ስልጣን ልክ ጠበኛቸውም የእነሱን ስልጣን የሚጋፋ ከመሰላቸው እነሱን ያላከበረ ሲመስላቸው ልክ እንደ ጠበኛ ይቆጥሩታል። እና በዚያ መልኩ አለመታየቱ እና ሁልጊዜም የይቅርታዎቻችን ችግራቸው ችግሮቹ ራሱ አይታወቁ፣ የተጣላንበት ችግሮቹም አይታወቁ። ብዙ ጊዜ እኮ ችግሮቹ አይታወቁ፣ ከጠብ በኋላ የተጨማመሩ ነገሮች ናቸው ጠብ የሚሆኑት እንጂ መነሻቸው ይጠፋና ከተጣሉ በኋላ አልፎኝ ሄዷል ይላል። ከተጣለ በኋላ አልፎት ቢሄድ ከተጣለ በኋላ ሰድቡ ቢሰድቡ ምንድን ነው ነገሩ? ተጣልተዋል እኮ። ግን ያኛውን የጠቡ አንጣ ሲባል ብሶ አያመጠው እና ህዝባችን ከማስተዋል ይልቅ በጣም ፈጣን ለመቆጣት
እንደው በጣም የፈጠነ ነው የሚሆነው ለመቀየምም እንደዚያ ነው ለይቅርታ ግን ልብ የደነደነ ነው ምናልባት የሚከብርበት የሚጸርቅበት ስለሆነ ክፉ መንፈስ እየተፈታተነ ይመስለኛልና ይቅርታ በእውነቱ ብዙ ጉዳት ብዙ ነገር የሚጠግን በእኛ ሀገር ደረጃ ብዙ የምንጠግንበት ነገር አለን ከማህበረሰብ ከግለሰብ ከተቋማት ከሀገር ደረጃ ጀምሮ አሁን ልክ እንዲህ እንደ ካስማ ወጥረን ያዝናት ሀገሪቱን በብዙ ነገር መፈተሽ ስላልቻለ ነው በይቅርታ የማይፈታ ነገር የለም ይቅርታ ያው የፍቅር ምንጭ ነው እንደ አዲስ ፍቅር ነው መሰረት ነው እሺ እግዚአብሔር ይስጥልን እንግዲህ አሁን የይቅርታ መንገዳችን ምንም እንኳን ቅን እንኳን ብንፈጽምም የሚቀሩን ነገር ይቅርታ ከልብ የመጠየቅ ችግር እንዳለብን በደንብ ይታያልና እና እንግዲህ በትክክልም ይቅርታ ሰጥቶ በመቀበል በመግባባት በመነጋገር የሚፈታ ነው እና ታዲያ ይህን ችግር እንዴት መፍታት የሚቻለው እስቲ አሁን ወደ መፍትሄው እንሂድ ቢባል ምንድን ነው ማድረግ ያለብን ቤት ነው መጀመር ያለብን ይህንን እስቲ ብናየው ምን ማድረግ አለብን ይቅርታ የይቅርታን ባህል ለማዳበር ከመሪ እስከ ተመሪ ድረስ እስከ ህዝቡ ድረስ ምን መደረግ አለበት ቀሲስ ባንችሎ በመጀመሪያ በቃ ይሄ ነው ትክክለኛው ነገር መሆን ያለበት መፍትሄው ምንድን ነው ከሃይማኖታችን ብንጀምር በመጀመሪያ እግዚአብሔር በማይገባን ሰዓት መርጦ ያስቀመጠን ካህናቱ እንደ ቤተ ክርስቲያኒቱ መርህ መኖር አለብን አሁን ምንድን ነው የሚለው በዛ መዝሙር 49 ላይ ወእመሰር ኢከሰራቄ ወምስለ ሰራቄ ትረውጽ ወረሰከ መክፈልተከ ምስለ ዘማውያን የኛ የሰባኪያኑ ትልቁ ችግራችን ምንድነው ከላይ ነው የሚጀምረውና ያጠራው ወደታች ለመሄድ በፈልግ ፖለቲከኛ ባየን ጊዜ ፖለቲከኛ ሆነን እንገኛለን እኛ ማናምንበት ነገር እንሰብካለን እኛ ማናደርገው ነገር ሰው እንዲያደርገው በሰው ላይ አሳልፈን እንሰጣለን ስለዚህ በመጀመሪያ ቲዮሪውንና ፕራክቲሱን ተግባሩንና እምነታችንን ማዋሃድ አለብን የኛ ሃይማኖት በተለይ ኦርቶዶክስ የሚባለው ሃይማኖት ደግሞ በተግባር ካልተገለጸ በስተቀር ኦርቶዶክስነቱ ጣዕም የሌለው ነው የሚሆነው በተግባር ሰው ያመነውን ነገር አትስረቅ ይላል ሃይማኖቱ ሳይሰርቁ መገኘት ነው ማር የበደለህን ይቅር በል ይላል የበደለንን ይቅር ብለን መገኘት ነው መስፈሪያው ሆነ የሚሆነው ስለዚህ መፍትሄው ምንድነው በመጀመሪያ ከላይ ነው የሚጀምረውና እኛ ልናገለግል የተጠራ ነው እግዚአብሔር በዘመኑ ከሚለዋወጡት መንግስታት የበለጠና የከበረ መሆኑን መረዳት ነው መጀመሪያ ስለዚህ ሶስት ነገሮች ቢደረጉ ነገሮችን በሶስት ማውራት ወዳለሁ እኔና ሶስት ነገሮች ቢደረጉ ህዝባችንን ይቅርታ የማድረግ ህዝባችን የይቅርታን በረከት ተካፋይ እንዲሆን የማድረግ አቅም ይኖረናል ብዬ አምናለሁ በመጀመሪያ የስፒሪቹዋል ካልቸራችን መስተካከል አለበት ይሄ የኛ ሃይማኖት በመድር ላይ የሰዎችን ባህል እንድንቃወም አይደለም ተደርገን የተላክ ነው የደቀ መዛሙርት ሆነን سنላክ የህዝቡን አኗኗር አይተን የህዝቡ አኗኗር ግን እግዚአብሔርን እንዲመስል ማድረግ ነው ጋምቤላ ብንሄድ ለምሳሌ ራቁታቸውን ካሉት ሰዎች ጋራ ራቁታቸውን ሆነን ወንጌል እንድንሰብክ እንጂ ልብስ እንድንለብሳቸው አይደለምኛ ልብስ መልበስ አለመልበስ አሁን ባህል ነው የኛ ስራ በልባቸው እግዚአብሔርን እንዲለብሱት ማድረግ ነው ስለዚህ سنሄድ የመንግስታቱ መልክተኞች ሆነን ስለምንሄድ ነው የማያምረው አሁን ወንጌላችን በትክክል የማይደርሰው እናደባላልቀዋለን እናቀላቅለዋለን የምድሩን ከሰማያዊው ጋራ ስለዚህ በመጀመሪያ የተጠራንበትና የተላክንበት አገልግሎት ከመድራው ያገልግሎት እንደሚለይ ማወቅ ነው በአባቶቻችን ዘንድ ወይም በመሪዎችም ዘንድ ቢሆን የሚደረገው ግለሰባዊ ስብእናንና ተቋማዊ ስብእናን ከለየነው ይቅርታን ማድረግ ይቻላል እዛ ቦታ ላይ የተቀመጠው እግዚአብሔር ስላስቀመጠን ሁለተኛ በሃይማኖታችን ውስጥ የግጭት መፍቻ ዘዴዎች አሉ አንድ ምሳሌ ላንሳ በሉቃስ ወንጌል ምዕራፍ 19 ዘኪዮስ የሚባል ሰው በጣም ኃጢያተኛ ሰዎችን የሚቀማ ከታዘዘው በላይ የሚወስድ ህዝቡን የበደለ አንድ ሰው ነበር ስለ ጌታ ስለ ኢየሱስ ክርስቶስ በሰማበት ጊዜ ሰዎች ትልቅ ሀብት ያለው ሰው ነው ነገር ግን በወንጀለኛነቱ ተጸይፈውት ይኖሩ ስለነበረ ዛፍ ላይ ወጥቶ የሚሆነውን ነገር ሲከታተል አየውና ዘኪዮስ ብሎ በስሙ ጠራው በዚህን ጊዜ ዘኪዮስ ለጌታ ለኢየሱስ ክርስቶስ ያደረገው የይቅርታ ጎዳናና ይቅርታን የሰበከበት መንገድ እኛ ኦርቶዶክሶች እንድናደርገው የተገባን መንገድ ነው ምንድነው ያለው
እኔ ካለኝ ሀብት ላይ ለሚያስፈልጋቸው ግማሹን እንድሰጥ እንደገና ደግሞ ለበደልኳቸው አራት ጥፍ አድርጌ እከፍላለሁ አለው። በዚህን ጊዜ ጌታ ምሕረት አደረገለት። አሁን ምን ማለት ነው? በይቅርታ ሂደት ውስጥ ይቅርታ ዝም ብሎ በሞኝነት ወይም በስጦታ የሚለገስ ሳይሆን የበደለው ሰው ኃላፊነትን የሚወስድበት አካውንታቢሊቲ የሚባለው ኃላፊነትን ወስዶ ደግሞ የበደለውን የሚክስበት በተበዳዩ ዘንድ ደግሞ ይቅርታን ለማድረግ እነዚህ ሁለቱ ሪኮንሳይሌሽንን የሚያመጣ እርቅን በመካከል የሚፈጥር ነገር ሲደረግ ይቅርታ ፍጹም የሆነ ነገር ይሆናል። ምሬሃለሁ የሚባል ነገር አይደለም። የተማረው ሰው ደግሞ ኃላፊነትን የሚወስድበት መንገድ ከተደረገ ሃይማኖታችንም የሚያዘው ያንን ስለሆነ ወደ ፈለግነው ዓላማ እንደርሳለን። ሶስተኛው በአብዛኛው የይቅርታ ሰዎች ማን ሆነው ባለን መስተጋብር ውስጥ አንደማመጥም። ለምሳሌ ሁለት ሰዎች ተጣልተው መነጋገር ቢጀምሩ አንደኛው ሲናገር ሌላኛው የሚሰጠውን መልስ ነው እንጂ የሚያሰላስል ሌላኛው ወገን የሚናገረውን አያዳምጥም። ስለማናዳምጥና ማዳመጥ በነበረብን ሰዓት መልስ እያዘጋጀን ስለነበርን ወደ እርቅ፣ ወደ ሪኮንሲሊየሽን፣ ወደ መስማማት፣ ምህረት ወደ ማድረግ ወደሚለው ሳንደርስ እንለያያለን። ስለዚህ መጀመሪያ መደማመጥ የሚለው የይቅርታ አንድ አካል ነው። ሁለተኛ ኃላፊነትን መውሰድ፣ የበደለው ሰው ኃላፊነትን መውሰድ፣ የመካስን፣ የበደለ መሆኑን፣ የበደለኝነት ስሜት መሰማትን፣ እነዚህን በሙሉ አጠቃሎ የያዘ እንደሆነ አገራችን ኢትዮጵያ የምህረት ቦታ ትሆናለች። ወደ አመራርም ስንመጣ እነዚህን ይዘናቸው ከመጣን በደቡብ አፍሪካ የተደረገውን በኋላ እናነሳዋለን። በአፓርታይድ ውስጥ ይበድሉ የነበሩ ሰዎች ሞት አልተፈረደባቸውም። እነሱ በደለኛነታቸውን እስካመኑ ድረስ እንደዚህ አድርገን በድለናል፣ ዘረኞች ሆነን ጥቁሮችን እንደዚህ አድርገናል ብለው ካመኑ በኋላ ምህረት እየተደረገላቸው ሂደዋል። ይቅርታ ማለት ይሄ ነው። የበደለው ኃላፊነትን ይወስዳል፣ የተበደለው ደግሞ የግድ በተበደለበት መንገድ የበደለው ሰው ጉዳት ሳይደርስበት ወይም ቅጣቱን ሳያገኝ እንዲለቀቅ እንዲተው በማድረግ ሂደቱ ይፈጸማል ማለት ነው። እና እነዚህ ነገሮች ቢደረጉ ሀገራችን ላይ የተሻለ የይቅር ባይነት መንፈስ ይሰፍናል ብዬ አምናለሁ። እግዚአብሔር ይስጥልን። እዚህ ላይ መምህር ፍሬሰውም ይጨምሩበታል። በተለይም ደግሞ ይቅርታም ብቻ ሳይሆን ፍትህንም ኋላም ቀሲስ ይጨምሩበታል። እዚህ ላይ ከህግም አኳያ ከሙያቸውም አኳያ ስለሚያዩት ይቅርታም ብቻ ሳይሆን ፍትህም ያስፈልገዋል። ግን በተለይ አሁን ይቅርታን ላይ አተኩረው እንደው ሀሳብ እንዲሰጡን ይቅር ባይነትን አውርሳቸው ገልጸውታል። ወደ ሶስት ነገሮችን አንስተዋል። እንደው ይቅር ባይነትን እንደ ባህላችን ልናደርግ ከመሪዎች እስከ ተመሪ እስከ ምዕመኑ ድረስ ይቅር ባይነት እንዲኖረው ለማድረግ ምንድን ነው መደረግ ያለበት የሚለው ላይ እንደው የሚጨምሩት ነገር ካለ ይጨምሩና ከፍትህና ከይቅር ባይነት ጋራም የሚነሱ ነገሮች ካሉ ይጨምሩልናል።